نا ساتو انت نو اغزابير املاك انتن ليفتاها نو اندزي ستايوت بتام منكوان لي تشغرو بتشغر اتغب يالفا يمسل اكاونت هلا تلانتنا 14 بر نا نا ساتو انت نو اغزابير املاك انتن ليفتاها نو እንደዚህ ስታዩት በጣም እንኳን ሊቸግረው በችግር አጠገብ ያለፈ አይመስልም ወይ እግዚአብሔር ይሄ ሰው ግን ዛሬ እግዚአብሔር ይናገራዋል ከመጭ ቀን ጀምሮ እግዚአብሔር አምላክ እግዚአብሔር እንደሚናገረው በህይወቱ የተለቀቀ ዓለም ውስጥ ያስገባል አሜን እግዚአብሔር ሰው አምቦ የሚባል ሀገር ምን ደብር መሰራው አንተ እዛ ነኝ አምቦ 1986 ዓመተ ምህረት እዛ መስከረም ሁለት ሃይ ስኩል ማር ነበር የተማርከበት yes አምቦ ላይ yes ኦኬ አንተ ነገር የጀመረው ከዛ ሀገር ነው እውነት ነው ካለ ፕሮፌሰር ፕሮፌሰር ማን ኦፍ ጎድ ሚገርም ነገር ነው አሜን በጣም ብዙ ነገሮች ይሆናሉ ብሎ አሳስተዋል ምጨለማ ትሪክ በትሪክ አርጎሃል እውነት ነው አንተ በጣም ብዙ ልጆች ሊኖሩ ሲገባ lately ነገሮች አይሆኑም አይሆኑም finally አሁን እንኳን comfort የሚሰጥ ምቾት የሚሰጥ ህይወት ውስጥ አይደለም ያለው በቃ የማይመች አንድ ሁለት ልጆች አያሉ እነት ነው እንድና ሰይት ሁለት ልጆች አሉ አዲና ሩቫ ሳኪያ ፑ ፓራቫማ አንድ ሰው ጮሆ አሜን ይበል አሜን ስማኝ ስማኝ አንተ right at this moment እዚህ መኖር አልነበረም ያንተ ድል ፈንታ የነበረው ከኢትዮጵያ ውጪ ነበር እድልን ተቀምታል ምክንያቱም ዱባይ ሰለሞን ማን ነው ዱባይ ነው ያለው እሱ ሄደ አረገ እሱ ሄደ አንተ ሲቀረ እዚህ ነው ያገለግልኩ ነው አንድ ጊዜ እንደዚህ ዙር ቁምዘው ሃሊማ ሮቫ ባሲያፖ እግዚአብሔር አምላክ ይሄንን ሰው በከባድ ቅባት አስነሳው አለ ጂሰስ የተመኘው በልጅነት የፈለገው የተጠማው እሱ ነው ስለዚህ ቀባለው አለ አሲ አንድ ሰው ጮሆ አሜን ይበል አሜን አው ምንም ሌላ ነገር ሳብርስ አንተ ወለ በእንጀራ መስሎ ሆነበረ እንጀራ ወጥቶል የሆነ ሀገር ምትኖር በሱ አይደለም እግዚአብሔር ግን ለሄላ በሚያመጣው ቅባት አሁን አሜን ወደዚህ ወደዚህ ወደዛም አሜን ፍሬ ማረግ ይጀምራል አሜን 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 ጂሰስ አንድ ሰው አሜን አላለም አሜን ተልጅነቴ እግዚአብሔር አምላክ አይሮችን ይከፍታል አሜን ስማኝ አዲያ ሙሳ ፕሪዲያ አሜን ተናገር ያው እግዚአብሔር አከለግላለሁ እግዚአብሔር ሰው አሁን ለተናገርከ ነገር ለነገር ነው አካውንት ላይ ትላንትና 14 ብር ነው ያለው ለኢትዮጵያ ብር 14 ብር ብቻ ይቀበያ ልጅ እና እግዚአብሔር ሰው ትላንትና አስቤዛ ማረግበት አጥቼ አብሬ ማገለግለው ሐዋርያ ለምኜ ነው 3000 ብር አካውንት ላይ ያስገባልኝ ሌላ ምንም ነገር የለም ከጌታው እጅ ያው ጌታ ምስክሬ ነው አንተ ለተናገርክ የእግዚአብሔር ቅባት በላያችሁ ላይ ሲመጣ መጀመሪያ የሚያሳጣው ወይም የሚያስወጣው ድህነት ነው አሜን አሜን አንድ ሰው መቀባቱን የሚያቀው ገንዘብ ችግር የሚባል ነገር አይሆንበትም በዛ ሰው አሜን ሚሊዮኖች ዝም ብለው ይመጣሉ አሜን ይሄ ካለ ሆነ ወይ እግዚአብሔር እኔን አልቀባም አሜን እግዚአብሔር ናዚጋው ካዱ ፍራዲያማስ በኢየሱስ ቢቀባ አሜን ቹቹ በልጅነት ስም የምትጠራ ሴት አየው ቹቹ እህት ነው ማየው ያንቺ ሲስተር ነች የኔ ያለችው አሁን አዳማ አዳማ ያንቺ እናት መቃብር ውስጥ አያታሉ እውነት ነው ነይ እዚጋ ቹቹ እህትሽ ነች እንዴ ቹቹ ያንቺ እህት ነች እናትሽ ደግሞ ሞታለች መቃብር ውስጥ ነው ያለችው እናንተ ቤት ውስጥ በጣም ብዙ ትግል አለ እነሱ ምክንያቱም አንቺ ያንቺ ባለት ነው ያለው እሱ አለ ያው ያት ነው ያለው እሱ ጥሪው ነው ሄድ ሰው ጋር ቆም ስማ እግዚአብሔር አምላክ አንተ ላይ ቅባት አያለው ግን ቅባቱ አልሰራም ምንም ነገር አልሰራም እቤት ያለውን ነገር እንኳን መስበር አልቻለም ከባድ ጥማት አለ ግን አንተ አሁን እግዚአብሔር አምላክ ሰማይ የሷን ባልጥራ አለኝ ጌታ ምክንያቱም ዛሬ ልከፍት ነው አንተ አሜን
ቹቹ በልጅነት ስም የምትጠራ ሴት አየው ቹቹ እህት ነው ማየው እህት ቤት ውስጥ አለ የቹቹ ምክንያቱም ያንቺ ሲስተር ነች ያን ያለችው አሁን አዳማ ያንቺ እናት መቃብር ውስጥ አያታለሁ እውነት ነው መሬት ውስጥ አያታለሁ ካና ፕሮፌሰር yes እግዚአብሔር ሰው ሞታለች አዎ ለዚህ ጋር ቹቹ እህትሽ ነች እግዚአብሔር አምላክ ይናገረኝ የሚል ሰው ማን ነው እዚህ ውስጥ ካና ፕሮፌሰር እኔ ትንቢት ስናገር እግዚአብሔር አምላክ ያንተን ነገር እንደዚህ ነው የሚቀይረው እዴ ቹቹ ያንቺ እህት ነች እናትሽ ደግሞ ሞታለች መቃብር ውስጥ ነው ያለችው እናንተ ቤት ውስጥ በጣም ብዙ ትግል አለ ምክንያቱም አንቺ ያንቺ ባለት ነው ያለው እስ አለው ያት ነው ያለው እሱ ጥሪው ነው ሄድ ሰው ጋር ቆም ሃ አኔ አቦራ ባዲያማ ስማ እግዚአብሔር አምላክ አንተ ላይ ቅባት አያለው ግን ቅባቱ አልሰራም ምንም ነገር አልሰራም እቤት ያለው ነገር እንኳን መስበር አልቻለም ከባድ ጥማት አለ ግን አንተ አሁን እግዚአብሔር አምላክ ሰማይ የሷን ባልጥራ አለኝ ጌታ ምክንያቱም ዛሬ ልከፍት ነው አንተ አሜን ምክንያቱም አንተ ከቤት ስትመጣ እግዚአብሔር አምላክ ጠርቶ ነው የመጣው እዛ ቢሄድ ለኔ መልካም ነው ብለህ ነው የመጣው አሜን ልክ ነው ይሄን ቅባት መገናኘት አለብኝ ብለህ ነው የመጣው አዎ እውነት ነው ከባድ የማገልገል ፍላጎት አለ yes እውነት ነው በጣም ማገልገል ትፈልጋለህ እውነት ነው አንተ እግዚአብሔር አምላክ ስራ እንድትሰራ አይደለም የሚፈልገው አገልግሎት እንድታገለግል ነው የሚፈልገው እውነት ነው እኔ አንድ ጊዜ ነገሩ ሲዘጋጋ እኔ እንደው በቃ ይብቃኝና ዝም ብዬ ስራዬን አርፌ በሰራ አስተለን ደግሞ አስቀምጠህ ትላንት ነገር አለው ለባለ ስራ አዎ በቃ ስራዬን ልስራ አርፌ ምንም አልሆነም ብለሃል አዎ ለምን እንደሆነ ታውቃላችሁ ቀድም እንደነ ተማር ነው አንተ ኮኔክት ሳታረግ ነው የወጣው ኮኔክት ካደረክ በኋላ ግን መመለስ ብትፈልግ እንኳን አትመለስም አሜን ግን አሜን አላልክማ አሜን የእግዚአብሔር መንፈስ እቺ እናቷን ቀብራ ቹቹን እህቷን እሷን የሚታገል መንፈስ አለ ምክንያቱም እናቷን የገደለ መንፈስ ምክንያቱም እናትሽን በህልምሻ አንዳንድ ጊዜ ታወሪያታለሽ በል እናትሽ ግን ሞታለች ግን ታወሪያታለሽ ምንድን ነው ያለሽ ይሄ መንፈስ ሁላችሁንም በተራ ሊገልሉ ግን እሱ የእግዚአብሔርን አቃለው ይላል የእግዚአብሔርን ስራ ሰራለው ይላል ቤት ውስጥ ያለው ነገር መቆም አልቻለም ዛሬ ግን እሱ ይቀባል የሞት መንፈስ ከናንተ ቤት ይወጣል አሜን ካናይ ፕሮፌሰር ማኖፍኮ ቤት ልናገር ወይ ተናገር እግዚአብሔር ሰው እስካሁን አልወጣላትም ሉክ ይያለቀሰች ነው ምክንያቱም ሁሌ ባዘርም በራየታለውና ምን ነው ጌታ አልተቀበልኩም እንደገና ቢሮ ቀርቼ ነው ዛሬ ወደዚህ መጣሁት እሷን ታያታለሽ አዎ ይሁት በቃ ቢሮ መስክን ያስጠላኝ ይሁት ራሱ ስማኝ አሁን ቅባት የለም ካልከኝ እንዴት ላቅ እችላለሁ የሷ እናት መሞቷ ኦኬ how could i say እናትሽ ሞታለች ቹቹ የምትባል እህት አለሽ አዎ ባለሽን ጥሪ እሱ ሰውዬ ያገለግላል እንዴት ይባላል አንድ ሰው ሲጮህ ቅባት ይባል ቅባት እና እነሱ ደግሞ ምን ይላሉ ቅባት የሚባል ነገር የለም ቀልደኞች ናቸው ዛሬ የሞት መንፈስ ከላይሽ ላይ ሄዳል አሜን ከዚህ ቀን ጀምሮ እናትሽን ማየት ብትፈልጊ እንኳን አታይም አሜን we don't have any connection with dead people ከሞተ ሰው ጋር ምንም ግንኙነት የለም እናት ብትሆን አክስት ብትሆን እንደም ቢሆን ማየት የለብም ለምን ታያል ይሄ ማለት ኢኒሼሽን ነው የሞት መንፈስ አንተንም ሊጠርግ ሲፈልግ የሞተ ሰው ያሳያል ያመጡና ያወሩሃል አንዳንዶቹ አብረው ይበላሉ በቃ እንደዚህ ማረክ ከጀመርክ በቅርብ ጊዜ ይወስደሃል መንፈሱ ራሱ እኔ ግን እቺን ሴት እገላግላለሁ ስላለ እግዚአብሔር አምላክ ከመካከል አመጣ አሜን አትሞችም በላት አሜን እንግኔ ነይ ወደኔ የሞት መንፈስ ታት ታንክ ዩ በቃ ሺ ኢዝ ዴሊቨርድ ነጻ እንኳን ደስ አለሽ አሜን ሰንት ልጅ እንዲኖር ትፈልጋለሽ ዳትስ አምስ የእግዚአብሔር መንፈስ ነው የሚናገርሽ yes አምስ ሃሌሉያ ይባልሽ አይንሽ ያየ ይቀባል አሜን ስራ ይሰራ ማገልግሎት ግን ያገለግላል አሜን ከዚህ ቀን ጀምሮ ጭንገፋ ይሰበራል አሜን በተከታታይ ልጆችን እንዲሰጥሻል እግዚአብሔር አሜን አሜን አትይም አሜን ሃሌሉያ Thank you.
أجاكي أتو فرس يسوس كريستوس يبارك كوان دسالة أون تغناني چالو بل أون تغناني چالو كوان دسالة أمين هيدا قلقل نيج زيغوين زيوست مولدية قطاتشو لسواس سألي إغزيابر أملاك چنغفان ميسابركونا ينان تم تسبر أمين هنا هنا بدرات بدر مكفل يال چالي سوا يالو لذي سوا نوز أندي يالو سيس أندي قلال تم يونا I receive تنش سيت لج بمنفسي آيالو تنين لجنة تيجات ما تشار همم آيالو يام باتا اللي إغزيابير سو قرال يس چل لج آنتا دقمو بدران لبت كل إغزيابير سو تنيتهم قومهم علاسكمت علاسكم يالو بدرنو If I am a man of God يكزيابير سو قوم آمين هب درسر رزان آمين ያሉ ብድር መክፈል ያልቻለ ሰው አያሉ ና ዛሬ ወይ ብድር ይሰረዛል ወይ እግዚአብሔር አምላክ ይከፍላል አሜን ዮ ዮ ዮ ዮ አሜን ቢል ሰው አላየው አሜን ተነሽልኝ ሳቲያ ክሎቭ ራባዲያማስ ለዚህ ሰው ነው ጸልያለሁ ሲጸልይ ግን አንተም ይሆናል አይ ሪሲቭ ትንሽ ሴት ልጅ በመንፈሴ አያለው የኔ ልጅ ነች ትመጥቻለ የኔ ልጅ ነች ይያት መጥቻለ ህመም አያለው አጣጥስቲ ብድር ያስቸግራል yes አዎ ትንሽ ሴት ልጅ አዎ ነይ ነይ ያዛትና ቆም ያዛትና ቆም እናቷ ቤት አለች እናቷ ቤት ነች እናቷ ቤት ነች አዎ ያን ማታል እግዚአብሔር ሰው አይ ኖ ህመም አያለው አልኩ yes ትንሽ ልጅ ህመም ያማታል እቺ ልጅ አንተ ደግሞ ብድር አለበት ትክክል እግዚአብሔር ሰው ተኝተህም قومهم على سكمت على سكوم يا له بدرنو if i am a man of god يكزابير سوكو امين ايه بدري سرزال امين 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 بس ساعات امين wherever you are امين اكزابير املاك كهونه مناغرو ايه سو ازي يالاچو يسو ملكت عينت يالاچو سوت يسو سرزال انت سرزال امين امين ابا سمع انت بدرو لا تكفلو اكزابير كن بدرو سرزال امين سيسرز نو مايو امين تقبلكو امين تقبلكو شي هاز ان اتاك طقات على السوا لاي اهونت نو مكنياتوم كاياتوا يمينسا سبيريت على انداند غزي شنتوان تشنالج الغا لاي بتام نو متتشجر بتام مياسغرمو نغر دغمو حاكم بيت ستوسدات يهونه نغر يسطواتال جن مدانا تشلم اهونت نو كل غزي اندي ايت بشتاوچا يالو كاياتوا يمينسا منفس ايام እሱ መንፈስ ይሰበራል ከዚህ ጊዜ ጀምሮ አሜን አድጋ አሜን ዲቫይን ወይ አድጋ ትልቆና ትምርት ቤት ገብታ ስራ ሁሉ ስትይስ በሽታ አጣቀም አሜን ምክንያቱም ዛሬ ይሰበራል አሜን ዛሬ እዳ ይሰረዛል እቺ ብላቴና ትፈውሳለች አሜን ይዛት የመጣው ለዚህ ነው ያዛቸው ታክ ወታች ኮማራባያ እንኳን ደስ አለ ተሰርዘዋል አሜን የእግዚአብሔር መንፈስ ነው ተሰርዘዋል ታማም ተውራት ይመጣውት አሜን ኢየሱስ ክርስቶስ እስር ቤት ታስሮ የነበረ ሰው አያለው ፖሊስ ጣቢያ ምናምን ሆኖ ታስሮ የነበረ ሰው አያለው እና ስኬዛል አሁንም ሁሉ ጊዜ የእስር ቤትን ጉዳይ ስለሚያቅ አሁንም እየፈራ ዝም ብሎ በቃ አይወድም በቃ እስር ቤት ሳይ አይወድም ና ታዲያ ብዙ ነፃነት አይሰማም አሁንም የሆነ ጠርተው የሚከቱ መስላል ተጠያቂ ያረጉ ነገር አለ እስር ቤት አስገብተው ከዛ አንተ በዋስ ነው አሁን ጉዳይ እየተከታተልከ ያለው ገና አሁንም ያልተዘጋ ፋይል አለ ኢየሱስ አለ اسرو ينبر سو عيالو اسر بيت which means اسر بيت معنات فيزيكالي بوليس طابيا منامن هو تاسرو ينبر سو عيالو انا سكيزال اونم هول غيزي يسر بيتن غداي سلمياك اهونم يفرى زبلو بقى ايودم بقى اسر بيت ساي ايودم تاسرو ينبر سو كزي بفيت تاسرو ينبر انت نا تاديا ازيغا قوم اسر بيت تاسرو ينبر كزي بفيت اونم بزو نصانت هيسما اهونم يونه طرتو ميكتو يمسلال اني مفلغو نغر عند مسرا بيت وسط نو انت مايو مسرا بيت وسط رمايو
እና ደብዳቤ ሲጻፍባ ያለው እሱን ተጠያቂ ያረጉህ ነገር አለ አንተ ተጠያቂ ሆናል እስር ቤት አስገብተው ከዛ አንተ በዋስ ነው አሁን ጉዳይ እየተከታተልከ ያለው ገና አሁንም ያልተዘጋ ፋይል ያለው እግዚአብሔር አምላክ ታምራት እንደሚያረክታ ያለ አውቃለሁ እጆችን አንሳ አሜን አኔ አክሉ ፍራማ ባያ ዲረማ አሜን ካነ ፕሮፌሰር አንተ በሌለህበት ነገር ተጠይቀሃል ግን ታስረዳም ማመን አልቻሉም አልቻሉም ተባባሪ ነው ያሉኝ እኔ አለቃስ ለሆንኩ ቆይ እኔን ስማኝ እኔ ልንገርህ እሺ ብታስረዳም ሊያምኑ አልቻሉም እስር ቤት አስገብተው ነበር እግዚአብሔር ነው ያወጣኝ በድንቅ ከዛ በኋላ ራሱ ፋይሉ ገና ነው አሁን ደብዳቤዎች ያያሉ ታምራት የሚሆነው እግዚአብሔር አምላክ ከነገረ በኋላ ስታየው አሜን እዚ ዳኛ አለ ኢየሱስ አለ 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 ስማኝ ይቅርታ ጠይቀው አንተን ጨብጠው በሰላም ያሰናብቱና እስካሁን ያልተከፈለ 1 2 3 እስከዛሬ ያልተከፈለ የወራት ደሞዝ ፈርመ ስትወስደው ያሉ አሜን እግዚአብሔር ሃሌሉያ አሜን ከለከለን ግን እግዚአብሔር በአለቃይ በኩል ከፈለኝ አለቃናት እየሰጠችኝውን ዛሬ ግን ተሰክቷል ያንተ ደሞዝ ግን አልተሰጠኝ ይዞብኛል ይተይዟል እሷ ግን እንዳትቸገር ብላ ለልጆች ስትል ሰጠች በቃ ከዚህ በኋላ አሜን አሜን ነገሩ አሜን ተፈጸመ አሜን ተቀበያለሁ አንድ ሰው ጮሆ አሜን ይበል አሜን ኢየሱስ ይባረክ እንኳን ደስ አለህ እኔ እንኳን አወረደ ያው እግዚአብሔር ሰው ተባረክ እዚህ ውስጥ ይያየ አዎ ለምስክርነት መጣለው በል ለምስክርነት መጣለው ነፃነት ተብዬ በል ነፃነት ተብዬ ለምስክርነት ለምስክርነት እዚ መጣለው መጣለው መስክራለው ለይሎ ደሞዘን እጄ ደሞዘን እጄ እዚ መጣለው በል እዚ ያየ እዚ ያየ አይታቸዋል ይመጣል አሜን ሂደስ ይያለ ነገሩ ተበል አማን የዶ ፍራባባ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ